በዚህ ሳምንት ዶሮ በጤነት መድሃኒትን ስለሚላመዱ በሽታ አምጪ ተዋሲያን ዘገባዎችን አሰባስበናል። የጸረ ባክቴሪያ መድሃኒቶችን ከሐኪም ፈቃድ ውጪ መጠቀም ሰፊ የሆነ መድሃኒትን የተላመዱ በሽታ አምጪ ተዋሲያንን እንደፈጠረ ያለም የጤና ድርጅት ጠቁሟል። በዚህ ዙሪያ ጥንቅራለን። በተለየ ሁኔታ የሰነጠኑ አነፍናፊ ውሾች የኮሮና ቫይረስ ያለበትን ሰው በቀላሉ በመለየት አገልግሎት እየሰጡ መሆናቸውንም የምናይ ይሆናል። ሌሎች ጥንቅሮችም አሉን። አብራችሁን ሁኑ። ሰላም እንዴት ከረማችሁ? ከአሜሪካ ድምጽ ዋሽንግተን ዲሲ ስቱዲዮ ኤደን ገረመው ቀጣዮቹን 15 ደቂቃዎች አብሬያችሁ ቆያለሁ። ወደ ዘገባዎቻችን እንለፍ። ያለም የጤና ድርጅት በዓለም ላይ ካሉ 10 ትላልቅ የጤና ችግሮች አንዱ መድሃኒትን የተላመዱ በሽታ አምጪ ተዋሲያን መሆናቸውን ጠቁሟል። በዓለም ላይም ከ700,000 በላይ ሰዎች በመድሃኒት ከበሽታ ጋር መላመድ ችግር ምክንያት የሰውነታቸው መርቀዛ አገርሽቶ ህይወታቸው ማለፉን ጠቁሟል። መድሃኒት ሳይጨርሱ ማቋረጥ፣ ከሐኪም ትዕዛዝ ውጪ አላግባብ መጠቀም፣ መድሃኒቱን ለሌላ በሽታ መገልገል ማለትም በቫይረስ ምክንያት ለሚከሰቱ እንደ ጉንፋን ላሉ በሽታዎች የጸረ ባክቴሪያ መድሃኒቶችን መጠቀም መድሃኒት የሚቋቋሙ ተዋሲያኖች ከሚከሰቱባቸው ምክንያቶች ጥቂቶቹ ናቸው። ተከታዩ የጃው ማርኮስ ዘገባ በዚህ ዙሪያ ያተኩራል። በአንጎላ የሚገኙ ብዙ መድሃኒት መደብሮች የጸረ ባክቴሪያ መድሃኒቶችን ያለሃኪም ትዕዛዝ አይሸጡም። ለዚህ ደግሞ ምክንያት አላቸው። እዚህ የሚመጡ ህሙማን በቅድሚያ ሐኪም ቤት ሄደው እንዲመረመሩ ነው የምንመክራቸው። አንዳንዶቹ ይመጡና የሐኪም ማዘዣ ወረቀቴን ረስቼ ነው ባክትሪም ወይንም አምፔሲሊን ብትሰጡኝ ይላሉ። እነዚህ የጸረ ባክቴሪያ መድኃኒቶች ሲሆኑ ማዘዣ ያስፈልጋቸዋል። ስለዚህ መጀመሪያ ሐኪም ቤት መሄድ ይኖርባቸዋል እንላቸዋለን። አንዳንዶቹ ወዲያው እሺ ይላሉ፣ አንዳንዶቹ ግን ያንን ማድረግ ስለማይፈልጉ ይከራከሩናል። እዚህ ላይ መታወቅ ያለበት ነገር ቢኖር መድኃኒቶች የጎንዮሽ ጉዳት እንዳላቸው ነው። ለምሳሌ ዝም ብለን በመላመት መድኃኒት የምንወስድ ከሆነ ከፈውስነት ይልቅ ለሌላ በሽታ ሊያጋልጡን ይችላሉ። ከባክቴሪያ ጋር ተያይዘው የሚመጡ በሽታዎች የጥናት ማዕከል ወደ ሆነው ቤንገላ አጠቃላይ ሆስፒታል ውስጥ በወር እስከ 100 ሰዎችን ይመረምራሉ። በዚህ ክፍል ውስጥ የሚሰሩት ፔድሮ ደጁጅ ጎሜዝ ከሐኪም ትዕዛዝ ውጪ የሚወሰዱ የጸረ ባክቴሪያ መድኃኒቶች የተላመዱና የማይድኑ ባክቴሪያዎች የሚፈጥሩት ዋነኛው መንገድ ነው ይላሉ። አንዳንድ የጸረ ባክቴሪያ መድኃኒቶች በየ12 ሰዓቱ ነው የሚወሰዱት፣ ሌሎች ደግሞ በየ8 ሰዓቱ። ይሄ በፍጹም መዛባት የለበትም። ባክቴሪያው ራሱን የሚከላከልበት መንገድ አለው። ለምሳሌ በየ8 ሰዓቱ መውሰድ ያለብኝ መድኃኒት አለ እንበል። በየ8 ሰዓቱ በመውሰድ ፋንታ በየ10 እና በየ12 ሰዓታቱ የምንወስድ ከሆነ በእነዚህ ክፍተቶች ውስጥ ደማችን ውስጥ ምንም የጸረ ባክቴሪያ መድኃኒት ስለሌለ ልናጠፈው እየሞከር ነው ያለው ባክቴሪያ መልሶ እንዲያንሰራራና እንዲባዛ እድሉን እንፈጥርለታለን ማለት ነው። ከዚያም መድኃኒቱን ስለሚያውቀው አይድንም ማለት ነው። ስለዚህ በዚያው መድኃኒት ባክቴሪያውን ለማዳን የምንሞክር ከሆነ ከዚያ በኋላ ያ መድኃኒት በፍጹም አይሰራም። ይህ ሁኔታ ታዲያ የጤና ቀውስ ብቻ ሳይሆን የኢኮኖሚ ጫና በግለሰቦችም ላይ ሆነ በመንግስት ላይ ያሳድራል። አንድ ሰው ሆስፒታል ገብቶ እየታከመ የጸረ ባክቴሪያ መድኃኒቶችን የሚወስድ ከሆነ ለተጨማሪ ወጪ ይዳረጋል። ችግሩ ግልጽ ነው። የሰው ኃይል ጥረት እንዳለ ማስተዋል ያስፈልጋል። ለታካሚው ተገቢ የሚሆን መድኃኒት ከታዘዘ ነርሶቹም ጊዜና ሰዓቱን ጠብቀው መድኃኒቱን ይሰጣሉ። ነገር ግን ታካሚው ከመድኃኒቱ ጋር የተላመደ ባክቴሪያ ከተገኘባቸው ወይም ካለባቸው ህይወታቸው ይራዘማል ማለት ነው። እናንተስ መድኃኒቶችን ከሐኪም ትዕዛዝ ውጪ ስለመጠቀም ምን አይነት አስተያየት አላችሁ? በአካባቢያችሁስ ያለው ተሞክሮ ምን ይመስላል ስንል በፌስቡክ ገጻችን ላይ ላቀረብነው ጥያቄ ካጋራችሁን መልሶች መካከል ጥቂቶችን እንይ። ማዕዛ እንደሻው፣ በሙያዬ ፋርማሲስት ነኝ። የራሴ መድኃኒት ቤትም አለኝ። ብዙ ጊዜ ሰዎች ካለ ሐኪም ትዕዛዝ የማይሸጡ መድኃኒቶችን እንድንሸጥላቸው ይጠይቁናል። እኛም እንደማይሆን ነው
የምንነግራቸው። መድሃኒት ያለሃኪም ትዕዛዝ መውሰድ የሚያመጣውን ችግር በመግለጽ ምክንያቱን ልናስረዳቸው ስንሞክርም በሽታቸውንም ሆነ የሚያድናቸውን መድሃኒት እንደሚያውቁ በመግለጽ ሐኪም ቤት መሄድ እንደማይፈልጉ ይነግሩናል። በዚህ የተነሳ ከኛ መድሃኒት ቤት ይራቁ ብዙ ደንበኞችም አሉን። ኢትዮጵያ አፋር ጤነኛ ከሆነን መድሃኒት ባንወስድ ከታመምን ደግሞ በሐኪም ትዕዛዝ ብቻ ብንጠቀም ይመከራል። ሳያይሽ እነቱ እኔ በፊት ጉዳቱን ባለመረዳት ያለሃኪም ትዕዛዝ መድሃኒቶችን እወስድ ነበር። አሁን ግን ሊያደርስ የሚችለውን ጉዳት ስለተረዳው እንደዛ ማድረግ አቁሜያለሁ። ስለተሳትፋችሁ እናመሰግናለን። ዶክተር ኬርስተን ሜሪጅ በኤስቲ የህክምና መሳሪያዎች ውስጥ ምክትል ፕሬዝዳንት ናቸው። በዚህ ዙሪያ የሚሉን አለ። So well, let's look at what are the different ways of how you can develop antimicrobial resistance. In order to answer this, we need to look at where ሰዎች ባክቴሪያዎችን ከጸረ ባክቴሪያ መድኃኒቶች ጋር የሚያላምዱባቸውን መንገዶች ለማየት የጸረ ባክቴሪያ መድኃኒቶች ለምን አይነት ጉዳዮች ጥቅም ላይ እንደሚውሉ ማየት አለብን። የጸረ ባክቴሪያ መድኃኒቶች በመጀመሪያ በግብርና ምርቶች ላይ እንጠቀማቸዋለን። ሁለተኛው ደግሞ በመድኃኒትነት እንወስዳቸዋለን። ስለዚህ አንደኛው ከጸረ ባክቴሪያ መድኃኒቶች ጋር ሰውነታችን የሚላመድበት መንገድ የጸረ ባክቴሪያ መድኃኒቶች የተረጩባቸው እህሎችና ምርቶችን ስንመገብ ነው። ስለዚህ አንድም በዚያ መልኩ የጸረ ባክቴሪያ መድኃኒቱን የተላመዱ ባክቴሪያዎች ወደ ሰውነታችን ሊገቡ ይችላሉ። ሌላው ደግሞ የጸረ ባክቴሪያ መድኃኒቶችን በተገቢ ሁኔታ አለመጠቀም ነው። ይህ ሁኔታ በሰውነታችን መድኃኒቱን የተላመዱ ባክቴሪያዎች እንዲራቡ ያደርጋል። እነዚህ ናቸው እንግዲህ የጸረ ባክቴሪያ መድኃኒቶችን ለተላመዱ ባክቴሪያዎች የሚያጋልጡ። የበለጸጉትም ሆነ ታዳጊ በሚባሉ አገራት ውስጥ የጸረ ባክቴሪያ መድኃኒቶች በቀላሉ ይገኛሉ። ስለሆነም በሁለቱም በኩል መድኃኒቶቹን ያለሃኪም ትዕዛዝ የመጠቀም ተመሳሳይ ባህል አለ። ብዙ ቦታዎች ትናንሽ መመርቀዞች ወይም ኢንፌክሽኖች አብዛኛውን ጊዜ የሚታከሙት በጸረ ባክቴሪያ መድኃኒቶች ነው። አንዳንዴ እንደውም በቫይረስ አማካኝነት የተከሰቱና ከባክቴሪያ ጋር ምንም ተያያዥነት ለሌላቸው በሽታዎችም የጸረ ባክቴሪያ መድኃኒቶች ሲታዘዙ እናያለን። በተጨማሪም መድኃኒቱን ካላግባብ ከመጠን በላይ መውሰድ ወይም በተገቢው ጊዜ አለመውሰድና ሻል ሲለን ደግሞ መድኃኒቱን ሳንጨርስ ማቋረጥ የመሳሰሉ ችግሮች በሰፊው ይታያሉ። ይህን በተመለከተ የፔኒሲሊን ፈጣሪ የሆነው አሌክዛንደር ፍሌሚንግ የተናገረው ነገር አለ። ፔኒሲሊን አንዴ በሰፊው ከተሰራጨና በየመድኃኒት መደብሩ እንደ ልብ ተገኝቶ ያለሃኪም ትዕዛዝ መወሰድ ከተጀመረ በኋላ ሰዎች ከታዘዘው በላይ ወይም በታች መድኃኒቱን የሚጠቀሙ ከሆነ ባክቴሪያዎቹ ከመድኃኒቱ ጋር ስለሚላመዱ ትልቅ አደጋ አለው ብሎ ነበር። እንደኔ ዋናውና ልናተኩርበት የሚገባው ነገር የጸረ ባክቴሪያ መድኃኒቶችን በተመለከተ የምናስተላልፈው መልእክት ነው። መድኃኒቶቹ ለህይወታችን በጣም ጠቃሚ ነገሮች ናቸው። ለብርድ፣ ለቀዶ ጥገና፣ ላብራቶሪ ናሙና የሚደረጉ የሰውነት ቁስለቶችና ለሌሎችም ችግሮች ይሰጣሉ። ይህ ሁሉ ጥቅም ያለው መድኃኒት ታዲያ በአግባቡ የማንወስደው ከሆነ ባክቴሪያዎቹ ይላመዱትና ውጤታማነቱን ያጣል። ስለዚህ ዕለት ተዕለት ሊያጋጥሙን የሚችሉ የሰውነት ማሳከክ አሊያም ስንራመድ ወድቀን እንደመጎዳት ወይም ለሌሎች ለባክቴሪያ ተጋላጭ የምንሆንባቸው ጉዳቶችና በሽታዎች ሁሉ የህይወትና የሞት ጉዳይ ይሆናሉ ማለት ነው። ምክንያቱም መድኃኒቱም አያድንም። በዚህ የተነሳ የሚፈጠሩ ቀላል መርቀዛዎች ወደ ገዳይነት ይሸጋግራሉ። ይህን እንግዲህ መቆጣጠር የምንችለው የጸረ ባክቴሪያ መድኃኒቶች አሰጣጥ ላይ ቁጥጥር ማድረግ ስንችል ነው። ይሄ ማለት መድኃኒቱ ያለሃኪም ትዕዛዝ እንዳይሰጥ ማገድና በቀላሉ ፊት ለፊት ማስቀመጣችንን መተው ነው። እንዲሁም መድኃኒቶቹን በአግባቡ ሰዓታቸውን ጠብቆ መውሰድ እና እስከ መጨረሻው ፍሬ ወይም ጠብታ ድረስ መጠቀም ናቸው። አነፍናፊ ውሾች ሌቦችን ብቻ ሳይሆን በኮቪድ-19 የተጠቁ ሰዎችንም በመለየቱ ላይ አገልግሎት መስጠት መጀመራቸው ተሰምቷል። ሄነሪ ሪጅዌል ተከታዩን አድርሶናል። ኮቲ፣ ኢቲና ሚና የተሰኙት እነዚህ ውሾች ፊንላንድ ውስጥ የኮሮና ቫይረስ ወረርሽኝን እየተዋጉ ይገኛሉ። እነዚህ አነፍናፊ ውሾች ልዩ የሚያደርጋቸው የማሽተት ችሎታቸውን ተጠቅመው ቫይረሱ ያለባቸውን ተጓዦች ለመለየት በሄልሲንኪ ቫንታ አየር መንገድ ውስጥ በስራ ላይ መሆናቸው ነው። እስካሁን በተደረጉ ጥናቶችና ሙከራዎች ውሾቹ ቫይረሱ ያለበትን የላብራቶሪ ናሙና
ለይተው በማውጣት ውጤታማ ሆነዋል። ቲሞ አሮን ኬቶ የቫንታ ምክትል ከንቲባ ናቸው። የነዚህ አነፍናፊ ውሾች የኮቪድ-19 ተጠቂን የማግኘት አቅም ከመደበኛው ላብራቶሪ ጋር ተመሳሳይ ነው ይላሉ። እዚህ አየር ማረፊያ ውስጥ ወደ 17000 የሚሆኑ የኮቪድ-19 ምርመራዎችን አካሂደናል። ከነዚህ ውስጥ ከአንድ በመቶ ያነሱት ላይ ብቻ ነው ቫይረሱ የተገኘው። የነዚህን አነፍናፊ ውሾች የኮቪድ-19 ተጠቂን የላብራቶሪ ናሙና የመለየት አቅም ከመደበኛው ላብራቶሪ ጋር ካወዳደር ነው አንድ አይነት ነው። ምንም ልዩነት የለውም። ተመራማሪዎቹ እንደውም አነፍናፊ ውሾቹ በላብራቶሪ በሽታው እንዳለባቸው ያልታወቁ ተጓዦችን በመለየት ትልቅ ሚና እየተጫወቱ ነው ይላሉ። አነፍናፊ ውሾች በሽታን የመለየት ስራ ሲሰሩ ይሄ የመጀመሪያው አይደለም። ፕሮፌሰር ጄምስ ሎጋን የወባ በሽታን ለመለየት አነፍናፊ ውሾችን ለመጠቀም ያቀደ መርሃ ግብር ውስጥ ተሳታፊ ናቸው። የውሾቹ አፍንጫ ምን መለየት እንደሚችል ስናስብ እጅግ የሚያስደንቅ ይሆንብናል። የሚያስደንቅ ብቃት ነው ያላቸው። በሁለት የኦሎምፒክ መዋኛ ገንዳዎች መጠን ያለው ውሃ ውስጥ አንድ ማንኪያ ስኳር ብንጨምር ያንን ማወቅ ይችላሉ። ብቃታቸው ያን ያህል ነው። ፕሮፌሰር ጀምስ ታዲያ ውሾቹ የኮሮና ቫይረስን የመለየት አቅማቸው ምን ያህል እንደሆነ እያጠኑ ነው። በሰውነታችን ውስጥ በሽታው ሲኖር ጠረናችን ይቀየራል። ውሾችም ይህንን መለየት ይችላሉ። ሀገራት የኮሮና ቫይረስ ያለበትን ሰው በፍጥነት ለማወቅ አነፍናፊ ውሾችን መጠቀም ይችሉ እንደሆነ እያጠኑ ይገኛሉ። ለአብነትም አሜሪካ፣ እንግሊዝ፣ ፊንላንድ እና ሊባኖስን ማንሳት ይቻላል። አብዛኞቹ የምርምር ውጤቶችም በቅርቡ እንደሚያበቁ ይጠበቃል። የአነፍናፊ ውሾቹ ውጤታማነት እንደተረጋገጠም እጅግ ብዙ አነፍናፊ ውሾች በአየር መንገዶች፣ በመናኸሪያዎችና ሰዎች በሚበዙባቸው ቦታዎች ላይ ይሰማራሉ ተብሎ ይጠበቃል። ውሾቹ በቶሎ ወደ ስራ ሊገቡባቸው የሚችሉባቸውን ሁኔታዎች እያጠናን ነው። የአየር ማረፊያዎች እንዲሁም ሰው የሚበዛባቸው የባቡር ጣቢያዎች፣ ትምህርት ቤቶችና ሆስፒታሎች ውስጥም ሊያገለግሉ ይችላሉ። የሰው ልጅ ታማኝ ወዳጅ የሚባሉት ውሾች ሰውን እየፈተነ ያለውን ትልቁን ወረርሽኝ በመዋጋት ረገድም የራሳቸው ሚና እየተወጡ ነው። ተመልካቾቻችን ጥንቅራችንን እያጠናቀቅን ነው። ከዛ በፊት ግን ጤናማ ቆዳ እንዲኖረን ምን ማድረግ አለብን ስንል ዶክተር እስሊም ሐላኡኒን ጠይቀናቸው ነበር። አጭር የጤና ምክር አላቸው። Je suis docteur Slim Halouini, je suis dermatologue installé au privé depuis 4 ans. J'étais assistant hospitalo-universitaire à la faculté de médecine de Tunis. Je suis sous-spécialisé en médecine esthétique et speaker international pour certains laboratoires. ቆዳን ማጽዳት ማለት በቆዳችን ላይ ያለን አላስፈላጊና የሞተ ቆዳ ማንሳት ማለት ነው። ቆዳን ማጽዳት በየቀኑ ከመደረግ ፊት መታጠብ፣ የተቀባነውን ሜካፕና ፋውንዴሽን ከመስለቀቅ ይለያል። ቆዳ በሁለት አይነት መንገድ ይጸዳል። አንደኛው በእጅ አሊያም በመፈተጊያ ማጽዳት ሲሆን ሁለተኛው ደግሞ የአሲድነት ባህሪ ባላቸው ኬሚካሎች ማጽዳት ነው። የኬሚካል የማጽጃ አይነት ብዙ ጊዜ ተመራጭ ነው። ምክንያቱ ደግሞ ፊት ሳይቀላ ወይንም ሳይሸበሸብ ፊትን ያጸዳል፣ በማጽዳትም ለስላሳ ያደርጋል። ቆዳችንን ለማጽዳት ከመወሰናችን በፊት የቆዳችንን ባህሪና አይነት ማወቅ አለብን። ብዙ አይነት የቆዳ ባህሪ ቢኖርም በዋናነት ግን 4 አይነት የቆዳ አይነቶች አሉ። ደረቅ፣ ወዛም፣ ደረቅና ወዛም ድብልቅ እንዲሁም ደግሞ አራተኛው መደበኛ ቆዳ የሚባሉት ናቸው። ሁልጊዜም ቢሆን ለማንኛውም የቆዳ አይነት ማታ ላይ የተቀባነውን ማንኛውንም ሜካፕም ሆነ ቅባት ማጽዳት፣ እለት ተለት ጠዋትና ማታ መታጠብ፣ በመደበኛነት በቂ ውሃ መጠጣት እንዲሁም የቆዳ ድርቀት እንዳያጋጥም ለቆዳችን ተስማሚ የሆኑ የፊት ቅባቶችን መጠቀም ይኖርብናል። ሌላኛው እኛ እዚህ እንደምንሰራው በባለሙያ ማጽዳት ነው። የቆዳ ጥራት መጨመሪያ ኬሚካሎችና መሳሪያዎች አሉ። የቆዳ በተለይ የፊት ጥራትን ለመጨመር መዳፍን በክብ እያደረጉ ቆዳን በልስልሱ ማሸት ጥሩ ነው። እንዲሁም አሲድነት ያላቸውን የቆዳ ምርቶች መጠቀምም እንመክራለን። ለዚህ የሚያግዙት የፍራፍሬ አሲዶች ሲሆኑ በብዙ ምርቶች ውስጥም ይገኛሉ። ቆዳችን መጠነኛ የሆነ ለውጥ እንዲያመጣ ብቻ ከሆነ የምንፈልገው ከሁለት እስከ 5% የሚሆን ሲልክ አሲድ እንጠቀማለን። ዩሪያም አለ። አብዛኛውን ጊዜ ዩሪያ ቆዳ ወዝ እንዲኖረው ያደርጋል። በፊት ማጽጃው ምርት ውስጥ ያለው የዩሪያ መጠን 10% ሲደርስ ጥራትን ይጨምራል። ነገር ግን የቆዳ ጥራትን ለመጠበቅ ተብለው የሚደረጉ ነገሮች ጥንቃቄን ይሻሉ። ቆዳችሁ ቁጡ ከሆነ በሳምንት 3 የቆዳን ማጽዳት የባሰ ሊጎዳው ይችላል። ደረቅ አሊያም ቁጡ የሆነ ቆዳ ያላቸው ሰዎች በወር አንዴ ፊታቸውን ቢያጸዱ በቂ ነው። ወዛም ቆዳ፣ ደረቅ የፊት ቆዳ ባንድነት ካለን ደግሞ በሳምንት አንዴ ፊትን በማጽጃ ምርቶች ማጽዳት ይቻላል። ይህም በቆዳ ስር የሚጠራቀሙ ቅባቶችን በማስወገድ የቆዳችን ቀዳዳዎች እንዲከፈቱና ጥርት እንዲል በማድረግ ያግዛል። ተመልካቾቻችን
ተመልካቾቻችን ስለነበረን ቆይታ እያመሰገንን ዝግጅታችንን እዚህ ላይ ፈጸምን። አስተያየትና ጥያቄዎቻችሁን በፌስቡክ ገጻችን በየማሃሪክ ላይ ለኑሮ በጤንነት ብላችሁ አድርሱን። ሳስተናግዳችሁ ያመሸሁት ኤደን ገረመው ነኝ። ሰላም ቆዩ።